የተጀመሩ የመንገድ ስራ ፕሮጀክቶችን በፍጥነት ለማጠናቀቅ እየሰራ መሆኑን የአማራ ክልል መንገድ ቢሮ ገለጸ። የቢሮ የስራ ኃላፊዎች በደቡብ ጎንደር ዞን መቀጠዋና ጉና በጌምድር ወረዳዎች እየተገነቡ ያሉትን የመንገድና ድልድይ ስራዎች ጎብኝተዋል። ዋሴ ባዬ ተጨማሪ አለው። መቀጠዋና ጉና በጌምድር ወረዳዎች በደቡብ ጎንደር ዞን በቅርብ ዓመታት ራሳቸውን ችለው ቢዋቀሩም በመሰረተ ልማት እጥረት ሲቸገሩ ቆይተዋል። ለመቀጠዋ ወረዳ ከክምር ድንጋይ አጃ መቀጠዋ አጊሳ የ45 ኪሎ ሜትር መንገድ መገንባት ተጀምሯል። በተጨማሪም አጊሳ ከተማን ለሁለት ከፍሎ የሚያልፈው ማላ ወንዝ ላይ ድልድይ ግንባታው በመጠናቀቅ ላይ ነው። በጉና በጌምድር ወረዳም ወደ ደብረታቦር ከተማ በአቋራጭ ለመድረስ የሚያስችል ከሐሙስ ወንዝ መገንዲ መኸር ወንዝ ድረስ በህብረተሰቡና በወረዳ አስተዳደሩ ትብብር የ11 ኪሎ ሜትር መንገድ ስራና ጥገና እየተከናወነ ነው። የአማራ ክልል መንገድ ቢሮ ከፍተኛ የስራ ኃላፊዎች ከደቡብ ጎንደር ዞን አመራር ጋር የልማት ስራዎቹ ያሉበትን ደረጃ ጎብኝተዋል። አስተያየታቸውን የሰጡ የመቀጠዋ ወረዳ ነዋሪዎች ጊዜያዊ ድልድይ መገንባቱ ችግራቸውን እንደሚቀርፍላቸው ገልጸው ዋናው ድልድይም ክረምቱ ሳይገባ እንዲጠናቀቅላቸው ጠይቀዋል። አርሶ አደሮች ይህን ወንዙን ተሻግረው የሚያደርጉትን የስራ እንቅስቃሴ ለመስራት አስቸጋሪና አዳጋች ነበር። አሁን ላይ ይህ ድልድይ መሰራቱ ትልቅ ጥቅም አለው። የመንግስት ሰራተኞች ወዲህ ማዶና ወዲያ ማዶ የሆነውንም ዶርም ይዘው የነበሩት ግለሰቡ፣ ማህበረሰቡ እንዲሁም በግድ ውሃ ሲሞላ ቢሮ መሻገር አይችሉም፣ ወዲህ ማዶ ተጎልተው የሚሆኑበት አጋጣሚ ነበር። አሁን ግን መንግስት የተሻለ ነገር ጀምሮልናል። ተንጠልጣዩ ድልድይ አብቅቷል። አሁን አገልግሎት እየሰጠ ነው። ይሄኛው ግን ያው ጅማሮ ላይ ነው። ጅማሮ እየታየ ነው። የተቋራጭ ችግር ይሆን ምናልባት የማቴሪያል ችግሩ ምን እንደሆነ አላወቅንም። ነገር ግን አሁን ላይ ሳምንት አካባቢ አልፎታል ስራ ከቆመ። የመቀጠዋ ወረዳ አስተዳዳሪ አቶ ጸጋዬ ሀብቴ ቢሮው ለሰራላቸው ድልድዮች አመስግነው የመንገዱ ግንባታ በፍጥነት እንዲጠናቀቅ አሳስበዋል። አንደኛ መጥቶ ከመጎብኘት ጀምሮ በበጀት ከመደገፍ ጀምሮ አይዟችሁ ብሎ ከማጠናከር ጀምሮ ከኛ በላይ ባለቤቱ ነው። የክልሉ መንግስት ክትትል እያደረገበት ነው። የዞኑም በተመሳሳይ ሁሉንም ልማቶች በሚባል ደረጃ አስቁሟቸው ያለው መንገዱ ነው። 10 ኪሎ ሜትር 11 ኪሎ ሜትር በአመት ተሰርቶ ምንም አይነት ችግራችን ይፈታዋል ብለን አናስብም እና ጨመር ብሎ ተሰርቶ ጊዜውም በጣም ረዘም ላለ ጊዜ እንዲሰጠውና ይሄ መንገድ ተጠናቆ ለአገልግሎት ክፍት እንዲሆንልን የደቡብ ጎንደር ዞን ምክትል አስተዳዳሪና የኢንቨስትመንት መምሪያ ኃላፊ አቶ ጥላሁን ደጀኔ የተጀመሩ የልማት ስራዎች እንዲጠናቀቁ ከወረዳዎችና ፕሮጀክቶች ጋር በቅንጅት እየተሰራ መሆኑን ተናግረዋል። ይሄ ልማት የተፋጠነ እንዲሆን በየቀበሌውና በየሁለቱ ወረዳዎች የሶሻል ኢሹ እንዳይነሱ ሁለቱም ወረዳዎች በተቀናጀ መንገድ ህብረተሰባችን የማሳመን ስራ እየሰሩ በታለመለት ጊዜና ሰዓት እንዲጠናቀቅ ለማድረግ የዞናችን ጥቅል አመራር ከወረዳዎች ጋር በቅንጅት እየሰራን ያለ ነው። የአማራ ክልል መሬት ቢሮ ኃላፊና በአማራ ክልል ምክር ቤት የመቀጠዋ ወረዳ ተመራጭ የተከበሩ አቶ ሳይ ዳምጤ ድልድይ መሰራቱን አመስግነው ለመንገድ ግንባታውም ሁሉም መተባበር አለበት ብለዋል። በተለይ አሁን ይህን መንገድ 100% በዚህ ዓመት ማድረስ ባይቻልም ወላድ የጤና ችግር ያለባቸው ሪፈር ወደ ደብረ ታቦር ሲሄዱ ክረምት ላይ የማያቆም አልፎ አልፎ ችግር ያለባቸው የመንገድ መሰረተ ልማቶች እንዲሟሉ ጥያቄያችን ነው። እንደ አመራርም እየተነጋገርንበት ነው። የህዝቡ ጥያቄ ነው። በአማራ ክልል በተያዘው በጀት ዓመት ከ48 በላይ የገጠር ጠጠር መንገድ ፕሮጀክቶች በስራ ላይ መሆናቸውን የክልሉ መንገድ ቢሮ ኃላፊ አቶ መሐመድ ያሲን ተናግረዋል። በወረዳው የሚገነቡት መሰረተ ልማቶች ለህዝቡ ካላቸው ፋይዳ አኳያ በፍጥነት እንዲጠናቀቁ ክትትልና ድጋፍ እያደረግን ነው ብለዋል። በሌሎች ሳይቶች ላይ የተሻለ ስራ የሰሩና የመልካም አፈጻጸም ያላቸው ኢንተርፕራይዞች መርጠን እጅግ ቢዘገይ እስከ ግንቦት 30 ለማጠናቀቅ የሚያስችል የስራ ስምሪት በመስጠት የማላውዝ የኮንክሪት ድልድይ በዚህ መልኩ በምታዩት ደረጃ ኦልሞስት ግንባታው ከ80% በላይ ማድረስ የተቻለበት ሁኔታ አለ። አጠቃላይ በጀቱን ለማስጨረስ የሚያስችል በቂ በጀት የተያዘለት ስለሆነ ተጨማሪ የጊዜ ማራዘሚያ ወደ 20 ቀን በመጨመር እስከ ግንቦት 30 እንዲያጠናቀቁና ሰኔ የመጀመሪያ ሳምንት ላይ ለምርቃ የምናበቃው ፕሮጀክት ነው።